ሰላም ጤና ይስጥልኝ ውድ ተመልካቾቼ እንዴት ናችሁ? እንኳን በሰላም መጣችሁ። ዛሬም በሌላ ቪዲዮ ተገናኝተናል። የዛሬው ቪዲዮአችን እግራችንን እንዴት እንደምንንከባከብና እንዴት እንደምናለሰልስ የሚያሳይ ቪዲዮ ነው ይዤላችሁ የመጣሁት። በተለይ ለደረቀ እግር እንግዲህ በጣም ፍቱን መድኃኒት ነው። አብራችሁ እንድትሆኑ ጋብዛችኋለሁ። መልካም ቆይታ። በመጀመሪያ እንደምታዩት ለእግሬ የሚሆነኝን ውሃ ሞላለሁኝ። ውሃችን በደንብ የሞቀ ቢሆን ይመረጣል። ምክንያቱም እግራችን ላይ ያለውን የሞተ ቆዳ፣ ሞቱ ሴሎችን፣ ቆሻሻዎችን ለማስወገድ ይረዳናል ማለት ነው። በደንብ ሞላ ብናደርገው ደግሞ የበለጠ እግራችንን እንድንዘበዝበው ይረዳናል። ሌላው እዚህ ጋር ሳረግ የምታዩን ጨው ነው። ጨው እናንተ ያላችሁን በቤታችሁ መጠቀም ትችላላችሁ። እኔ እዚህ ጋር ፒንክ ሶልት የሚባለውን ነው የተጠቀምኩት። ሌላው ሻምፖን የተጠቀምኩት። እናንተ የገላ ሳሙናም ፈሳሽ ሳሙናም የትኛውን መጠቀም ትችላላችሁ ማለት ነው። እንግዲህ እግሬን እንደምታዩት በጣም ደርቋል፣ እንዲሁም ደግሞ ልዩነት ያሳያል። ከላይ ያለው ከለርና ከታች ይለያያል ማለት ነው። ይህም ብዙ ጊዜ ትሪት ስላላደረኩት ልዩነት ይፈጥራል ቆዳችን ማለት ነው። ስለዚህ እንግዲህ በመጀመሪያ በሳሙና በደንብ አድርጌ እግሬን እታጠበዋለሁ። ይህንን ማድረግ ያው ቆዳችን ቶሎ እንዲለሰልስና እንዲሁም ቆሻሻ ቶሎ እንዲወጣ ይረዳናል። መልሰን ውሃ ውስጥ በምንዘፈዝፈው ጊዜ ቆዳችን ልስልስ ያለና በላዩ ላይ የተጣበቁት የሞቱ ቆዳዎችን ቶሎ እንድናስወግድ ይረዳናል ማለት ነው። እግራችን ላይ ያለው የተለያዩ ቆሻሻዎች እንዲሁም የሞቱ ሴሎችን ቆዳዎችን ለማስወገድ እንግዲህ ትንሽ ጊዜ ይፈልጋል ማለት ነው። መዘፍዘፍ ይኖርበታል። ከዘፈዘፍነው በኋላ ግን በቀላሉ ከእግራችን ላይ ማንሳት የምንፈልጋቸውን ነገር በቀላሉ ማንሳት እንችላለን ማለት ነውና እንደዚህ አድርጌ ከዘፈዘፍኩት በኋላ እንግዲህ አሁን ጥፍሬን መቁረጥ ጀምራለሁ ማለት ነው። አንዳንድ ሰው ጥፍሩ ሲያድግ ወይም ደግሞ ረዘም ሲል ይወዳል። እኔ ግን ጥፍሮቼ በጣም አጠር ሲሉና በተለይ ደግሞ አውራጣቴ ሳይሆን አነስ ያሉት ጣቶቼ አነስ እንዲሉና እንደሆነም ጥፍር ብዙ እንዳይኖራቸው ነው የምፈልገው ማለት ነውና እንደዛ አድርጌ አጠር አደርገዋለሁኝ። ሌላው እንግዲህ ቆሻሻችን አሁን በቀላሉ ሊወጣልን ስለሚችል ጥፍራችን ላይ የተጣበቁ የሞቱ ሴሎችን፣ ቆሻሾችን በቀላሉ እንትን እያልኩኝ አወጣቸዋለሁ። እየገፋው አወጣዋለሁኝ። እንደዚህ ማውጫዎች የብረትም የእንጨትም አለ። እኔ ለጊዜው የብረቱ ስላለኝ ነው እንጂ ተመራጭ የሚሆነው የእንጨቱ ነው። እናንተ ካገኛችሁ በዛ እንድትጠቀሙ መክራችኋለሁ። እንደዚህ እያደረኩኝ እንግዲህ አወጣዋለሁ ማለት ነው። ከዛ በኋላ እንግዲህ የዘፈዘፍኩት እግሬ በቀላሉ እንደሚወጣና እንደማይወጣ በእጄ ቼክ አደርገዋለሁኝ። ነካ ነካ ሳደርገው ነጭ የመሰሉ ቆዳዎች የሚወጡ ከሆነ አሁን ሬዲ ነን ማለት ነው። ከዛ እንደዚህ አድርጌ እንግዲህ መፈተግ ጀምራለሁ ማለት ነው። የምትፈትጉበት ወይም የምታሹበት መሳሪያ የብረት ባይሆን ይመክራችኋለሁ። የብረቱ ብዙ ጊዜ ቆዳን እንትን ማለትና የማድረቅ ነገር ይታይበታል። ይሄኛው ግን ቆዳችንን ሳይጎዳ ከላይ ያሉትን መነሳት ያለባቸውን ቆዳዎች በቀላሉ ያነሳልናልና ልክ እንደዚህ እያደረኩኝ ያሸው አነሳዋለሁኝ። በቀላሉ ሁሉም ቦታ ይነሳልኛል። ተረከዜ ብቻ ሳይሆን ከፊት ያሉትን እግራችን የሚረግጥበት ቦታ ሁሉ ሊኖር ስለሚችል በደንብ እያደረጋችሁ ማሸት አትርሱ። አሁን ደግሞ ለእግራችን የሚሆን ስክራብ እንሰራለን። ስክራባችንን ለመስራት እንደ ሁሉ ጊዜው ቤታችን ውስጥ የሚገኙ ውህዶችን በመጠቀም ነው የምንሰራው። እዚህ ጋር እንደምታዩት ብራውን ሹገር አለኝ። ብራውን ሹገር ከሌላችሁ ማንኛውንም ስኳር መጠቀም ትችላላችሁ። ሌላው ጨው ነው የተጠቀምኩት። እዚህ ጋር ጨውም እንዳልኳችሁ እኔ ያለኝን አይነት ብቻ ሳይሆን ማንኛውም ጨው ይሆናል፣ እሱን መጠቀም ትችላላችሁ። እዚህ ጋር የአቮካዶ ዘይት ነው የተጠቀምኩት። እናንተ የወይራ ዘይትም ካላችሁ ለቆዳችሁ የሚስማማችሁን ነገር መጠቀም ትችላላችሁ ማለት ነው። በዚህኛው ስክራቤ ብዙ ጊዜ ሎሚ ይጠቀም ነበር፣ በአሁኑ ግን አልተጠቀምኩም። ምክንያቱም ቆዳዬ ትንሽ እንዳይደርቅብኝ ከአየሩ ጋር ለመመሳሰል ሎሚውን ትቸዋለሁ። እናንተ ከፈለጋችሁ ሎሚውን ማድረግ ትችላላችሁ። ሎሚውም እንግዲህ የሞቱ ሴሎችን የሞቱ ቆዳዎችን ለማስወገድ ስለሚጠቅም እሱንም እንጠቀማለን። ዛሬ ግን እኔ በዚህ ብቻ ነው ያደረኩት ማለት ነው።
እንግዲህ አሁን እግሬን ለማሸት ሬዲ ነኝ ማለት ነው። ቅድም በደንብ አርጌ ስለፈተኩት ቆሻሻም ስላወጣውለት እግሬን በደንብ አርጌ ደግሞ ስክራብ አድርገዋለሁ። እግራችንን ስክራብ ስናደርግ ቅድምም ስናሽ ያልወጡ ቆሻሾች ካሉ እንዲሁም ደግሞ ቆዳችን በጣም እንዲለሰልስም ይረዳልና ብዙ ጥቅም ነው ያለው ስክራብ ማድረግ። እንዲሁም ደግሞ ስኳር በጣም ቆንጆ ነው ለቆዳችን። እንዲሁም ደግሞ ጨውም ደግሞ በጣም ቆንጆ ነው። ቅድምም ውሃ ውስጥ አድርገናል። አሁንም ደግሞ ቆዳችን ላይ ያደረግን በደንብ ስክራብ እናደርገዋለንና ይሄንን ስናደርግ እንግዲህ የሚወጡ ነገሮች ቆሻሾችም ሁሉም ነገር እንዳይቀሩና እስከ መጨረሻው ድረስ በደንብ አርገን ንጹህ እንዲሆን ቆዳችን እናደርጋለን ማለት ነውና በተቻለ መጠን ቀስ ብለን ማሳጅ ማድረግ ጥሩ ነው። ወዲያው ስትታጠቡት ወይም ለቅለቅ ስትሉት ቆዳችሁ እጃችሁ ላይ በጣም የመለስለስ ስሜት ይታያችኋልና በጣም ደስ ይላል። በጣም ነው የምትወዱት። ቆዳዬን ራሱ ልክ እንደዚህ አድርጎ እንግዲህ ንጹህ አድርጎልኛል። ሲታይ ራሱ ያስታውቃል። እኔም የተሰማኝን ስሜት ልነግራችሁ አልችልም። በጣም ነው ደስ የሚለው። አሁን ደግሞ ለቆዳችን ወይም ለእግራችን የሚሆን ማስክ እንሰራለን። ለእግራችን ማስክ የምንሰራው በእህሎች አደባልቀን ነው ማለት ነው። ቤታችን የሚገኝ ነገር ነው። እንግዲህ አጃ የተፈጨ አጃ ተጠቅም ያለውኝ እንዲሁም ደግሞ የሽምብራ ዱቄት ተጠቅም ያለው ማለት ነው። እንዲሁም እዚህ ጋር እርጎ ታያላችሁ፣ እርጎ ተጠቅም ያለሁኝ። ሁሉንም መጠኑን ዲስክሪፕሽን ላይ ወይም ደግሞ የመጀመሪያው ኮሜንት ላይ ፒን የማደርገው ላይ እንደ ሁል ጊዜ አስቀምጥላችኋለሁ። ሌላው እዚህ ጋር የአቮካዶ ዘይት ነው የተጠቀምኩት። እናንተ ያላችሁን እየለወጣችሁ መጠቀም ትችላላችሁ ማለት ነው። ግዴታ እኔ ያደረኩት ነገር መሆን የለበትምና እነዛን እየለወጣችሁ ልክ እንደዚህ ቆንጆ የሆነ ለሰውነታችን በጣም ደስ የሚል ማስክ እንሰራለን ማለት ነው። በጣም ደስ ይላል። እንዴት አድርጌ ደግሞ እንደምቀባው አሳያችኋለሁ። እንግዲህ የሰራሁትን ማስክ ቆዳዬን መቀባት ጀምራለሁኝ። ልነግራችሁ አልችልም። ቆዳችሁ ላይ ስታደርጉት የሚሰማችሁ ስሜት በጣም ነው ደስ የሚለው። ኦሬዲ እግራችን በደንብ ታሽቶ ቆሻሻ ወጥቶለታል። በጣም ልስልስ ብሏልም እና እንግዲህ ይሄንን ደግሞ ስታደርጉበት የመቀዝቀዝና ቆዳችሁ እንዴት ልበላችሁ እርፍ ማለትና ደስ የሚል ስሜት አለውና ብዙ ጊዜ እግራችንን በመንንከባከብበት ጊዜ መላ ሰውነታችን ሲፍታታ ደስ ሲለን ሪላክስ ስናደርግ ይሰማናልና ይህም እንግዲህ ብዙ ጥናቶች ያሳያሉ። እግራችን ከብዙ ነገራችን ጋር ከውስጣችን ጋር የተገናኘ ነገር ስለሆነ ብዙ ጊዜ እንግዲህ እግራችን እንደዚህ ያደረገን ብናክመው ብንንከባከበው ለኛም ለጤንነታችንም ትልቅ ፋይዳ አለውና እንደዛ ማድረጉ እንግዲህ ጥሩ ነው ማለት ነው። ልክ እንደዚህ ያደረኩኝ አሻዋለሁኝ። ከላይ ቆዳዬን ብቻ መቀባት ሳይሆን ውስጥ እግሬንም በደንብ ስክራብ አድርጌ አሽቼው ስለነበረ እንዳይደርቅብኝ በደንብ ውስጡንም በደንብ አሻዋለሁኝ። ሁለቱንም እግሬን በደንብ አድርጌ ከቀባሁት በኋላ እንደዚህ ያደረኩኝ እንግዲህ እያሸሁት ወደ ውሃ ውስጥ ከተዋለው ማለት ነው። ከዛ ወዲያው አይለቅም። በውሃው ያረጋችሁት በተለይ ደግሞ ስታለቀልቁት የሚገርም ስሜት ነው የሚሰማችሁ። ከዛ እግራችሁ ከለቀቀ በኋላ እንዴት እንደሚለሰልስ እንዴት እንደሚያምርበት ልነግራችሁ አልችልም። በጣም ነው ደስ የሚለው እና ይሄንን ነገር ሞክራችሁት ካላያችሁት በተለይ በቃል ለመናገር ትንሽ ይከብዳልና እስቲ ሁላችሁም ሞክሩት። በጣም ሞቲቬት እንደሚያደርጋችሁ እገምታለሁኝና ብዙዎቹ እንትኖቼ ቪዲዮዎቼ እኔ የማደርጋቸው ነገሮች ነው ለእናንተ ማካፍለውና በእርግጠኝነት እናንተንም ሞቲቬት ያረጋችኋል ብዬ ስለማስብ ነው ወደ እናንተ ማመጣውና እስቲ ሞክራችሁት ደግሞ አስተያየታችሁን ጠብቃለሁኝ። ከዛ በደንብ አርጌ እንግዲህ በውሃ አርጌ በደንብ ተለቅልቄዋለሁኝ። ቆዳዬ እንደምታዩት በጣም ቆንጆ አድርጎታል። በጣም ለስልሷል እግሬ። እንግዲህ ከዚህ በኋላ ደግሞ በጣም እንዳይደርቅብኝና ኦሬዲ ስክራብ ምንም ስላደረኩት እንዳይደርቅ ትንሽ ቅባት ያስፈልገዋል ማለት ነው። ቅባቱ እንግዲህ እንዳሳየኋችሁ ቫዝሊን እንዲሁም ከዚህ በፊት ያካፈልኳችሁ የሎሽን አይነት ተጠቀማለሁኝ። ይሄን ሎሽን በጣም ነው
የምወደው ብዙዎቻችሁ ገዝታችሁታል በጣም እንደወደዳችሁትም ነግራችሁኛልና ያልገዛችሁትም ከሆነ ሊንኩን አስቀምጥላችኋለሁ በጣም ቆንጆ ነው በጣም ጠቅሞኛልና እንድትጠቀሙበት ስለምፈልግ እንግዲህ ሊንኩን አስቀምጥላችኋለሁ ሌላው ባዮ ኦይል ነው ባዮ ኦይልም በጣም ይስማማኛል ለቆዳዬና እሱንም አንድ ላይ አድርጌ እንግዲህ ደባልቀዋለሁ ማለት ነው ቅባትነት ያለው እንዲሁም ሎሽንነት እንዲሁም ደግሞ የቫዝሊኑን አንድ ላይ አድርገን ስንቀባው ቆዳችን በጣም ይለሰልሳል በጣምም ደግሞ ሞይስቸሩን ኪፕ እንዲያደርግና እንዳይደርቅብን ይረዳናል ማለት ነው ከዛ በኋላ እንግዲህ ስስ ፌስታል እንትናችን ላይ እግራችን ላይ እንጠቀማለን ማለት ነው ስስ ፌስታል ማድረጋችን የሚረዳን በተለይ ደግሞ በሙቀቱ የሚመጣው ሞይስቸር ወይም ደግሞ እርጥበት ቆዳችን በደንብ እንዲለሰልስና ቅባቱን በደንብ እንዲገባና ቆዳችን በጣም ቆንጆና ለስላሳና ጤናማ እንዲሆን ይረዳዋል ማለት ነውና በተለይ ስክራብ ስላደረግን እንዲሁም ደግሞ ቆሻሻ ለማውጣት ስለፈገፈግ ነው የድርቀት ነገር እንዳይመጣብን ይከላከላል ማለት ነውና እንደዚህ አድርጌ እንግዲህ ሙሉ ቀን እንደዚህ ውላለሁኝ ካልሲ የናንተ ያላችሁን አይነት ካልሲ ብታደርጉ ትችላላችሁ ይሄም እንግዲህ ላስቲኩ እዛው ቦታውን ይዞ እንዲቆይ ይረዳል ማለት ነው እንደዚህ አድርጌ ሙሉ ቀን ቆይበታለሁ ማታ መቆየት የምትችሉ ከሆነ ለሊቱን ሙሉ ማድረግ ትችላላችሁ እኔ እንደዚህ ማድረግ ስለማልችል እንግዲህ ቀን ላይ አድርጌዋለሁ ማለት ነው እንግዲህ የግሪን እንክብካቤ እንደወደዳችሁት ገምታለሁ እናንተም እንደምትሞክሩት ገምታለሁ እንግዲህ በሌላ ቪዲዮስ ከምንገናኝ በዚህ ላይ ያቻለሁ ቻው